በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። በቀረውስ ወንድሞቼ ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነትን ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ። የሰላም አምላክ ከእናንተ ጋር ይሆናል። ቅዱስ ጳውሎስ ለስሙ አጠራር ክብርና ምስጋና ለፈጣሪው ለእግዚአብሔር ይሁን። ይህንን ቃል እንዲህ በማለት ያጽናናናል፣ ያስተምረናል። ወዳጆች ሆይ እንደምን ሰነበታችሁ? እንደምን አላችሁ? ዛሬ እንግዲህ በዚህ በጎነት ትልቅ ርዕስ በሆነበት የምገባው ዛሬ ደግሞ አንድ ነገር በአገልግሎት ዙሪያ ስላገኘሁኝና እናንተን ይመክራል፣ እናንተን ያስተምራል፣ እናንተ እንዳትሳሳቱ በስጋዊ ጥቅም፣ በጊዜያዊ ጥቅም፣ በጊዜያዊ ፍላጎት፣ በጊዜያዊ አስተሳሰብ ወደዛ መንገድ ህሊናችሁም ሀሳባችሁም እንዳይሆን በማሰብ እንዴት ዲያብሎስ አባቶች እንደሚሉት ውሃ እያሳሳቀ ይወስዳል እንደሚባለው፣ እንዴት የዘመናችን አዋቂዎች ራሳቸውን አደራጅተው ሰዎችን ልጆች እንዴት እግዚአብሔር ሞቶ ከዲያብሎስ ቀንበር ነፃ ያወጣውን ሰው መልሶ እንዴት ወደ ዲያብሎስ ሰዎችን እንደሚስቡ እንደሚወስዱ ብዙዎቻችን በሰዎች ግፍ፣ ተንኮል፣ አመፅ የዲያብሎስ ጥቃት ይደርስብናል። አንዳንዶቻችን ደግሞ በራሳችን ክፉ አስተሳሰብ፣ መጥፎ አስተሳሰብ ራሱ ዲያብሎስ ወዳለበት በመሄድ እግዚአብሔር ሞቶ ሕይወት የሰጠንን ከእኛም የለየውን ዲያብሎስ ወደ ሕይወታችን ወደ ሰውነታችን በተለያየ ፍላጎት እያስገባን ያለ ነገር ስላለ ይህንን ጉዳይ በተመለከተ በአጭሩ ዛሬ ደግሞ የገጠመኝን ወደ እናንተ ይዤ መጥቻለሁ። እስቲ ሁላችንም ያው በስጋ ታመናል፣ በመንፈስ ዝለናል፣ ደክመናል። የሚያጸናንን የሚያበረታታንን ደዌውን ከውስጣችን የሚያባርረውን ሰይጣንንም መናፍስት ርኩሳንን ያመጡትን ግፍና ተንኮል ከውስጣችን የሚያባርረውን የእግዚአብሔርን የኢየሱስ ክርስቶስን ጸሎት እሱ የምንለምንበትን እሱን የምንማጸንበትን ጸሎት ከዚህ ቀጥዬ እንጸልይና ከዛ ወደ ዕለቱ ትምህርታችን ባጭሩ ገብተን ያለውን የደረሰኝንና ያገኘሁትን ነገር ባጭሩ ገልጬላችሁ ከዚህ እንድንጠበቅ እናንተን በመምከር ትምህርቴን አቆማለሁ ወይም አጠቃልላለሁ ማለት ነው። ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን ስለታመሙ ወንድሞቻችን ዳግመኛ እንማልዳለን። ደዌውን ሁሉ ሕማሙን ሁሉ ያርቅላቸው ዘንድ የደዌውን መንፈስ አርቆ ሕይወትን ይሰጣቸው ዘንድ ሁሉን ለመፈወስ ሥልጣን ያለው አምላካችን እግዚአብሔር ነው። ሁሉን የምትይዝ እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን። ለታመሙት ወንድሞቻችን ሕይወትን ስጣቸው። የደዌን መንፈስ አርቅ፣ ደዌውን ሁሉ ሕማሙንም ሁሉ ከነሱ አሳልፍ። አቤቱ ይቅርታ ፈጥኖ ይደረግልን። ነፍስን የምታድን ሥጋንም የምታድን ሥጋዊ ደማዊውን ሁሉ የምትጎበኝ አንተ ነህና በርኩሳን መናፍስት የሚጨነቁትንም ነፃ አድርግ። የተጨነቀችውንና የተቸገረችውን ሰውነት ፍጹም ረፍትን ሰጥተህ
አሳርፍ፣ ደዌውን ሁሉ ከዚህ ቤት አስወጥተህ ስደድ። ምስጉን የሚሆን ስምህን ከሚጠሩት ዘንድ ለየራሳችን ለየቁጥራችን ደዌን አርቀህ ፍጹም ድህነትን ስጠን። አሜን። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። በዛሬው ርዕሴ ወይም ትምህርቴ የምነግራችሁና የምገልጽላችሁ በኦሪት ዘጸአት ምዕራፍ 34 ቁጥር 9 ላይ አቤቱ አምላካችን ጠማማነታችንንና ኃጢአታችንን ይቅር በለን በሚል ርዕስ ነው። ብዙ ተጣመናሉ ወገኖቼ። ስጋዊ ጥቅም፣ ስጋዊ ፍላጎት አሸንፎን ተድላና ደስታን በኃጢአት እናገኛለን ብለን ከእግዚአብሔር ተለይተን ከእግዚአብሔር ርቀን ስጋ የሚፈልገውን ምኞት ብቻ በመመኘት ከእግዚአብሔር በመለየታችን ሞተናል፣ ጠፍተናል። እና ከዚህ የተነሳ ይህንን ቃል እንግዲህ ቀደም ሲል እንዳልኳችሁ ለእኛ በሚመች ስጋዊ ፍላጎታችን ይሟላል፣ ውስጣዊ ፍላጎታችን ይረካል ብለን ሄድንበት የተጓዝንበት መንገድ ምን ያህል ከእግዚአብሔር እንደለየን ከእግዚአብሔር እንዳራቀን የምናይበት የምንመለከትበት ርዕስ ይሆናል ብዬ ነው ይህንን ቃል የገለጽኩላችሁ። አቤቱ ጠማማነታችንን በደል፣ በጠማማ መንገድ ሄድን፣ በተሳሳተ መንገድ ሄድን፣ በኃጢአት መንገድ ላይ ቆምን። ይሄ ሁሉ እንግዲህ ለዚችው ዛሬ የበልተን ነገ ደግሞ ለሚርበን ለሆዳችን እንጂ መቼም የሆድ ነገር ዛሬም በላን ነገ አዲስ ነው። ግን በሚጠፋው በሚሞተው ሰውነታችን የማትሞተውን ለዘላለም በሕይወት የምትኖረውን ነፍስ ለስጋ ጥቅምና ለስጋዊ ፍላጎታችን የማትሞተውን ነፍሳችንን ከዲያብሎስ ጋር አቆራኝተን ዘላለማዊ ሞትን መሞት፣ ይሄ የሞት ሞት ነው። ኃጢአት ጸንሳ ሞትን ትወልዳለች። እንግዲህ ክፉ ሐሳብ ክፉ ሐሳብ ከክፉ ሐሳብ ከክፉ ምኞት ተነስተን ክፉ ምኞት ደግሞ ኃጢአት ነች። ኃጢአት ደግሞ ሞትን ታለብሳለች፣ ሞትን ታመጣለች። ከዚህ የተነሳ በስጋም በነፍስም ሞተናል ማለት ነው። እንግዲህ ወደዛ ክፉ ሐሳብ የሚወስደን የዲያብሎስ ግፊት፣ የውስጣችን ፍላጎት፣ ባገኘነውና እግዚአብሔር በሰጠን አለመርካት፣ ብዙ ነገር እግዚአብሔር በሕይወታችን አድርጎልን ለዛ ሳናመሰግን፣ ለዛ ተንበርክከን ፈጣሪያችንን ሳናመሰግን ዲያብሎስ ከፊት እየቆመ የጎደለብንን ብቻ በማሳየት እግዚአብሔር ላደረገልን፣ እግዚአብሔር ለሰጠን፣ እግዚአብሔር ላከናወነልን ነገር ምስጋና ሳናቀርብ የጎደለብንን ነገር ብልጭ እያደረገ ከፊታችን ዲያብሎስ በጎደለብን ነገር ፈጣሪያችንን ማማረር፣ ፈጣሪያችንን በቃ ማማረር፣ ከማማረር አልፎ ብዙዎቻችን ውስጣችን ቁጭ ብሎ ሰይጣን ይሳደባል። በጣም የሚገርም ነው። ብዙዎቻችን እንጾማለን፣ እንጸልያለን፣ የልባችን መሻት የልባችን ፍላጎት አልተሟላም። ይህንን ያደረገ እግዚአብሔር ነው ብለን እግዚአብሔርንም ብንችል እንከሳለን በህሊናችን። ግን ሰይጣን ነው እግዚአብሔር ባረገልን መልካም ነገር እንዳናመሰግነው ያደረገን። ብዙዎቻችን